ሰላም ወደ አዲስ ፋክት ቤተሰቦች የናሲ 4 2012 ዓ.ም ተምረት ለተይ ዜናዎችን ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ ትላንት አመሻሹ ላይ ስብሰባው ማጠናቀቁን ተከትሎ መግለጫ የሰጠው የኦሮሚያ ብልጽግና ፓርቲ 3 ከፍተኛ አመራሮችን ማገዱን አሳውቋል። ያንዳንዳቸው የታገዱበት ምክንያትም ተገልጿል። ኦቦለማ መገርሳ ይቅርታ ጠይቀው እንደነበር የተገለጸ ሲሆን መቼና ለምን ይቅርታ ጠየቁ የሚለውንም እንነግራችኋለን። እንዲሁም ከታገዱት ውስጥ በወንጀል ድርጊት ስለመሳተፋቸው ጥቆምታም ተሰጥቷል። በምን አይነት የወንጀል ድርጊት እንደተሳተፉ የሚያገኘነውን መረጃ እናቀብላችኋለን። ሌሎች ከ900 የሚበልጡ አመራሮች ላይ ስለተወሰደው እርምጃም እንዲሁ በምን ምክንያት የሚለውን በአጠቃላይ ዘርዘር ያለ መረጃ ይዘናል። ከሰሞኑ በርካቶቹን ያስቆጣው የኦቦ ሽመልስ አብዲሳ በድብቅ ተደረገ የተባለው ንግግር ከብልጽግና ፓርቲ ያልተጠበቀና አስገራሚ ምላሽ ተሰጥቶበታል። በዝርዝር እንመለስበታለን። ትላንት አመሻሹን አገርን ለማፍረስ እየሰሩ ከሚገኙ ኃይሎች ጋር አብረዋል የተባሉ 26 የወላይታ ዞን ከፍተኛ አመራሮችና ባለሙያዎች መታሰራቸውን ተከትሎ በክልሉ ስለተፈጠረው አለመረጋጋት፣ ስለደረሰው ጉዳት እንዲሁም አካባቢው አሁን በምን ሁኔታ ላይ እንደሚገኝ የሞቱ አሉ ስለመባሉም በአጠቃላይ የተጣራ ዝርዝር መረጃ የምንነግራችሁ ይሆናል። አቶ ልደቱ አያሌው በዛሬው ፍርድ ቤት ውሏቸው ለፍርድ ቤቱ አቀርበው ውድቅ ስለተደረገባቸው ጥያቄ እንዲሁም ተገኘባቸው ስለተባለ 2000 ጉጥ የሰጡትን ማብራሪያ በተመለከተም ያገኘነውን መረጃ እንነግራችኋለን። ዛሬ ይካሄዳል ተብሎ የነበረው የህዳሴ ግድብ የሶስትዮሽ ድርድር ያልታሰበ ገጥሞታል። ምንድን ነው የሚለውን እንመለስበታለን። ውድ ታዳሚያን፣ ከላይ ሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ዛሬ ከሄዳል ተብሎ ሲጠበቅ የነበረውና በአፍሪካ ህብረት የመሪዎች ቢሮ አማካኝነት ተጀምሮ የተቋረጠው የታላቁ ህዳሴ ግድብ የሶስትዮሽ የቴክኒክና የህግ ቡድኖች ድርድር ላይ ሱዳን እንደማትሳተፍ አዲስ ስታንዳርድ አልአረቢያን ዋቢ አድርጎ አስነብቧል። ሱዳን ለዚህ እንደ ምክንያት ያቀረበችው ኢትዮጵያ አጀንዳዋን ቀይራለች በሚል ሲሆን በህዳሴ ግድብ ውሃ ሞላልና የስራ ክንውን ጉዳዮች አጀንዳ ማድረግ ወደ ድርድሩ ለመመለስ እንደ ቅድመ ሁኔታ አስቀምጣለችም ተብሏል። ፍርድ ቤቱ አቶ ልደቱ አያሌው በህክምና ምክንያት ያቀረቡትን የዋስትና ጥያቄ ውድቅ ሲያደርግ መርማሪ ፖሊስ ለመጨረሻ ጊዜ ምርመራውን አጠናቅቆ እንዲያቀርብ የሰባት ቀናት ጊዜ ፈቅዷል። በምስራቅ ሸዋ ዞን የቢሾፍቱ ከተማ ወረዳ ፍርድ ቤት ለሁለተኛ ጊዜ በቀረቡት አቶ ልደቱ አያሌው ላይ መርማሪ ፖሊስ በተሰጠው ተጨማሪ 14 ቀናት ጊዜ ውስጥ ያከናወናቸውን የምርመራ ስራዎች ገልጿል። አቶ ልደቱ እጅ ላይ የተገኙ 2000 ጉጦችና የኤሌክትሮኒክስ እቃዎች እንዲሁም የተላላኳቸውን የስልክ መልእክቶች በፎረንሲክ እያስመረመረ መሆኑን ተናግሯል። በእጃቸው ላይ የኢትዮጵያ ህዳሴ እና አንድነት የሽግግር መንግስት ማቋቋም የሚልና ሌሎች የፖለቲካ ሰነዶችን ማግኘቱን የገለጸው መርማሪ ፖሊስ በሰኔ 23 ቀን 2012 ዓ.ም የአርቲስት አጫሉ ሁንዴሳ ግድያን ተከትሎ መንግስት ለመገልበጥ እቅድ ይዘው ከሌሎች ግብረ አበሮች ጋር በቢሾፍቱ ሁከትና አመፅ እንዲፈጠር ሲንቀሳቀሱ ነበር ብሎ እንደጠረጠራቸው፣ ለዚህም የምስክር ቃል መቀበሉን ገልጿል። ለጀመርኩት ምርመራ የፎረንሲክ ምርመራ ውጤት ለማምጣትና ተጨማሪ ሰነዶችን ለማሰባሰብ 14 ቀን ይሰጠኝ ሲል ፍርድ ቤቱን ጠይቋል። አቶ ልደቱ ዛሬም በጠበቃ ያልተወከሉ ሲሆን ፍርድ ቤቱ ለምን በጠበቃ እንዳልተወከሉ ለጠየቃቸው ጥያቄ ሁለት ጠበቆች ፈቃደኛ አለመሆናቸውን፣ አንድ ፈቃደኛ ቢያገኙም በዚሁ ሰዓት በሰበር ችሎት ቀጠሮ ስላለው እኔው ለዛሬ ልከራከር ሲሉ ፍርድ ቤቱን ጠይቀው ፍርድ ቤቱን ፈቅዶላቸዋል። በዚሁ መሰረት ፖሊስ ባቀረበው ምርመራ ላይ መቃወሚያ አሰምተዋል። ሽጉጡን በተመለከተ 1998 ዓ.ም ላይ መንግስት ከብሔራዊ መረጃና ደህንነት እንደሰጣቸው፣ አንደኛው ሽጉጥ ደግሞ ከአባታቸው በውርስ ያገኙትና ፍቃድ ያለው መሆኑን አስረድተዋል። በ1998 ዓ.ም ማስፈራሪያዎች ይደርሱባቸው ስለነበር በወቅቱ የነበረው መንግስት ችግሩ ሲያልፍ ትመልሳለ ብሎ እንደሰጣቸው ነው ያስታወቁትም። ሰነዶቹንም በተመለከተ የፖለቲካ ጉዳይ ሆኖ በመገናኛ ብዙሃንና በአደባባይ ሲገልጿቸው የነበሩ መሆናቸው ለፍርድ ቤቱ ገልጸዋል። ከዚህ በፊት በነበረኝ ቀጠሮ ጋር ተመሳሳይ የሆነ ምርመራ ነው የቀረበው፣ አዲስ አልቀረበም በማለት ተጨማሪ ጊዜ ለምርመራ ፖሊስ ሊሰጥ አይገባም ሲሉም ተቃውመዋል። በፈረንጆቹ ነሐሴ 6 የልብ ቀዶ ጥገና ምርመራ ለማድረግ እሁድ ወደ አሜሪካ ለመብረር ትኬት ቆርጠው አርብ ዕለት በቁጥጥር ስር መዋላቸውን ገልጸው አሁንም የልብ ሕክምና ያሰጋኛል፣ የፖሊስ ጣቢያው ውስጥም ማስክ ሳያደርጉ ከመንገድ ላይ የሚያዙ ሰዎች ሳይመረመሩ የገቡ ናቸው፣ ለኮሮና ቫይረስ ወረርሽኝ ተጋላጭ እንዳልሆን ስጋት አለኝ ሲሉ አቤቱታ አስመዝግበዋል። ከዚህ በፊት የነበረው መንግስት 5 ጊዜ አስሯቸው ነገር ግን ማስረጃ ስላልተገኘ ፍርድ ቤት እንዳልቀረቡ የተናገሩት አቶ ልደቱ አሁንም ማስረጃ ከተገኘብኝ ይጣራ፣ በውጭ ሆኜ ህክምናዬን እንድከታተል ፍርድ ቤቱ የጤና ሁኔታ ከግምት አስገብቶ በዋስ ይልቀቀኝ ሲሉም ጠይቀዋል። ፖሊስ በበኩሉ ፖለቲካ ሳይሆን የወንጀል ጉዳይ ነው፣ እንደ ሀገር መንግስት ለመገልበጥ በተደረገ ሙከራ በቢሾፍቱ ወጣቶች አደራጅተው አመፅና ውከት በመቀስቀስ የተጠረጠሩት በመሆኑም ዋስትና ሊፈቀድ አይገባም
አይገባም ሲል ተቃውሟል። ጉዳዩን የተከታተለው ፍርድ ቤትም ፖሊስ ከዛሬ ጀምሮ አቶ ልደቱ በአገር ውስጥ የልብ ሕክምና ማዕከል ሕክምና እንዲያገኙ እንዲደረግም አዟል። የወረርሽኙ ሁኔታ በተቻለ መጠን ጥንቃቄ እንዲደረግላቸው ያዘዘው ፍርድ ቤቱ ፖሊስ ምርመራውን አጠናቅቆ እንዲያቀርብ የመጨረሻ 7 ቀን ጊዜ ፈቅዶለታል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። የደቡብ ክልል ሰላምና ጸጥታ ቢሮ አገርን ለማፍረስ እየሰሩ ከሚገኙ ኃይሎች ጋር አብረዋል ያላቸውን 26 የወላይታ ዞን ከፍተኛ አመራሮችና ባለሙያዎች አሰረም። አመራሮቹና ባለሙያዎቹ ትላንት ከሰዓት በኋላ 10 ሰዓት አካባቢ የተያዙት በዞኑ ውከት ለመቀስቀስ በዝግጅት ላይ ስለመሆናቸው መረጃ በመገኘቱ ነውም ተብሏል። የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ የክልሉ ፖሊስ ኮሚሽን ኮሚሽነር አቶ ነብዩ ኢሳያስ አመራሮቹና ባለሙያዎቹ የመደበኛና ህገ ወጥ ቡድኖችን በማደራጀት የጥፋት ተግባር ለመፈጸም ሲንቀሳቀሱ ነበር ሲሉ ትላንት ምሽት የክልሉ መንግስት ንብረት ለሆነው የደቡብ ቴሌቪዥን ተናግረዋል። ባለስልጣናቱ አያይዞም አመራሮቹና ባለሙያዎቹ የአገሪቱን ህልውና አደጋ ውስጥ ለመክተት እየሰሩ ከሚገኙት ህዝባዊ ወያኔ ሓርነት ትግራይ ህወሓትና ኦነግ ሸኔ ከተባሉ ድርጅቶች ጋር ግንኙነት እንዳላቸው በመረጃ አረጋግጠናል ብለዋል። አመራሮቹ ከዚህ ድርጊታቸው እንዲታረሙ በተደጋጋሚ ቢነገራቸውም ሊመለሱ ባለመቻላቸው በህግ ቁጥጥር ስር እንዲውሉ ተደርጓልም ነው ያሉትም። በቁጥጥር ስር የመዋሉ ስራ የተከናወነውም ከብሔራዊ መረጃ ደህንነትና ከሀገር መከላከያ ሰራዊት የኮማንድ ፖስት ጋር በመቀናጀት ነውም ተብሏል። ሂደቱ ፍጹም ሰላማዊ በሆነ መንገድ ነው የተከናወነው፣ እስካሁንም በአካባቢ የተፈጠረ ምንም ነገር የለም ብለዋል። የክልሉ የጸጥታ ባለስልጣናት በዚሁ መግለጫቸው በቁጥጥር ስር አውለናል ያሏቸውን ተጠርጣሪዎች የዞኑ ከፍተኛ አመራሮች ከማለት በስተቀር በስም አልጠቀሱም። ዶቼ ቬለ ዲደብሊው ከታማኝ ምንጮች ያረጋገጥኩ እንዳለው ከሆነ ታስረዋል ከተባሉት አመራሮች መካከል የወላይታ ዞን ዋና አስተዳዳሪ አቶ ዳጋቶ ኪምቤ እና የበታች ሹማምንቶቻቸው ይገኙበታል። ዶቼ ቬለ በስልክ ያነጋገራቸውና ስሜ ይቀየር ያሉ አንድ የወላይታ ሶዶ ከተማ ነዋሪ ትላንት በከተማ ጉተራ ተብሎ በሚጠራው አዳራሽ ተሰብስበው የነበሩ የዞኑ ከፍተኛ አመራሮች በጸጥታ አባላት ተይዘዋል የሚል ወሬ መሰራጨቱን ተከትሎ ምሽቱን በሁኔታው የተቆጡ ወጣቶች ጎዳናዎች ላይ ተሰብስበው መመልከታቸውንም ተናግረዋል። ከቀኑ 11 ሰዓት እስከ ምሽቱ 3 ሰዓት በከተማ የተለያዩ አካባቢዎች የተኩስ ድምፅ ሲሰማ እንደነበር የገለጹት የአይን እማኙ የተኩስ ድምፅ ዛሬ ከጠዋት ጀምሮ አልፎ አልፎ እየተሰማ ይገኛል ብለዋል። በሌላ በኩል ዓለም አቀፉ ጋዜጠኛ ኤልያስ መሰረት በዛሬው ዕለት 2 ሰዎች ህይወታቸውን ያጡ እንደሆነ የታወቀ ሲሆን ብዙ መንገዶች በመዘጋታቸው እንቅስቃሴ በከፍተኛ ሁኔታ እንደተስተጓጎለ የደረሰ መረጃ ያመለክታል ብሏል። በተጨማሪ ዛሬ በወላይታ ሶዶ ከተማ የንግድ እንዲሁም የትራንስፖርት እንቅስቃሴ አለመኖሩን ቲክፋ ከስፍራው ያገኘሁት መረጃ ያሳያል ሲል ዘግቧል። ዛሬ ከወላይታ ሶዶ ወደ ወረዳ የሚደረጉ ጉዞዎችም ተቋርጠዋል። አሁንም ከፍተኛ ቁጥር ያለው ሰራዊት በከተማ ውስጥ እየተንቀሳቀሰ ይገኛልም ነው የሚለው ዘገባው። በደቡብ ክልል በክልል መዋቅር ለመደራጀት ጥያቄ ካቀረቡ በርካታ የዞን መስተዳደሮች መካከል አንዱ የሆነው የወላይታ ዞን ምክር ቤት ጥያቄ በክልል ደረጃ ይታይልኝ አልቻለም በሚል ጉዳዩን ለፌዴሬሽን ምክር ቤት በይግባኝ በማቅረብ ምላሽ እየተጠባበቀ ይገኛል። የወላይታ ዞኑን በመወከል በደቡብ ክልል ምክር ቤት መቀመጫ ያላቸው 38 የብሔሩ አባላት ምክር ቤቱ ለጥያቄያችን ተገቢው ምላሽ አልሰጠም በሚል በቅርቡ ራሳቸውን ከአባልነት ማግለላቸው ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ ክልል የዞንና የወረዳ አመራሮች በአክቲቪስቶች ተጠልፎ ይገኛሉ በማለት አመራሮቹ ህዝብን ሊያጋጩ ከሚችሉ እንቅስቃሴዎች እንዲታቀቡ ሲሉ በቅርቡ አሳስበው እንደነበርም ይታወሳል። ሰሞኑን በማህበራዊ ሚዲያው ከፍተኛ መነጋገር የሆነውና ብዙዎችን ያስቆጣው የኦሮሚያ ክልላዊ መንግስት ፕሬዚዳንት የኦቦ ሽመልስ አብዲሳ ንግግርን ተከትሎ ከኢሳት ጥያቄ የቀረበላቸው የኦሮሚያ ክልል ብልጽግና ፓርቲ የህዝብ ግንኙነት ዘርፍ ኃላፊ የሆኑት አቶ ታዬ ደንዳ እሳቸው ድምፁን እንደ ማንኛውም ሰው ፌስቡክ ላይ መስማታቸውን ገልጸው በዋናነት እኔ እንደሚመስለኝ በፓርቲ የተወሰነውን ውሳኔና ስናደርግ የነበረውን ውይይት አቅጣጫ ለማስቀየር የተደረገ ነገር ይመስለኛል። ጉዳዩን አጣርተን ምንድነው የሚለውን ማየት እንችላለን። በእኔ ደረጃ እስካሁን ፌስቡክ ላይ ከማየቴ ባሻገር የማውቀው ጉዳይ የለም ብለዋል። አቶ ሽመልስ የተናገሩት የፓርቲው አቋም ነው ተብሎ መወሰድ ይቻል እንደሆነ ለተነሳላቸው ጥያቄ መልስ የሰጡት አቶ ታዬ የፓርቲው አቋም ነው ብሎ በዚህ ደረጃ መግለጽ ትክክል አይሆንም፣ ያንን ማጣራት ይፈልጋል ምንድን የሚለውን ሲሉ ይገልጹና በእኔ ደረጃ ያልተሳተፍኩበት ስብሰባ ብዙም የለም፣ በዚህ የሚያየሁት ነገር የለም ብለዋል። ኃላፊው አክለውም ግን እንደ ፓርቲ የመደመር ፍልስፍና ኢትዮጵያ ለማንኛውም ለትንሹም ለትልቁም ለሁሉም ሃይማኖቶች ለሁሉም ብሔሮች የተመቸች ለሁሉም አይነት አመለካከቶች ቦታ የሚኖራት የበለጸገች ጠንካራ ኢትዮጵያ እንድትኖር ነው እንጂ የብልጽግና አመለካከት በዛ ደረጃ የሚገለጽ አይደለም ሲሉም ተናግረዋል።
ባለፉት ቀዳሚና ውድ ለሁለት ቀናት ከተመሰረተ የመጀመሪያውን ኮንፈረንሱን ያካሄደው የኦሮሚያ ብልጽግና ፓርቲ የተለያዩ ውሳኔዎችን በማሳለፍ ነው ትላንት ማምሻውን ስብሰባውን ያጠናቀቀውም። በዚሁ ኮንፈረንስ ከተላለፉ ውሳኔዎች በትልቁ ትኩረት የሳበው ጉዳይም ከወራት በፊት በፓርቲው ተሳትፏቸው እየደበዘዘ የመጣው አሁን አገርን እያስተዳደረ ላለው የለውጥ መንግስት ስኬታማነት ግን የአንበሳውን ድርሻ ተጫውተዋል የሚባልላቸው የአቶ ለማ መገርሳና ሌሎች ሁለት የፓርቲው አመራሮች ከማዕከላዊ ኮሚቴ አባልነት መታገድ ነው። የኮንፈረንሱን መጠናቀቅ ተከትሎ መግለጫ የሰጡት የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ ኮንፈረንሱ ፓርቲውንና ፓርቲ የሚያስተዳድረውን ክልል አጋጥሞታል በሚል እንደ ክፍተት ከገመገማቸው ጉዳዮች አንደኛው የአመራሮች በኃላፊነታቸው ልክ አለመስራት መሆኑን ጠቁመዋል። በዚህም በየደረጃ ያሉ አመራሮች ተጨባጭ ውጤት ከማስመዝገብ ይልቅ አውርተው የመኖር አዝማሚያ መስተዋሉ ተገምግሟል የሚሉት የጽህፈት ቤት ኃላፊው በቅርቡ በክልሉ ከተፈጠረው አለመረጋጋት ጋር በተያያዘ ክፍተት አሳይተዋል የተባሉ ከ800 በላይ የወረዳ እንዲሁም 117 የዞንና ከተማ አስተዳደር አመራሮችን ለማጥራት መታሰቡን አስረድተዋል። መሰል ውሳኔ በታችኛ የአመራር እርከን ብቻ መቆም የለበትም የሚል ሀሳብ ከአባላቱ ተነስቷል ያሉት አቶ ፍቃዱም በተደረገው ግምገማ ለጊዜው 3 የድርጅቱ የበላይ አመራሮች ከማዕከላዊ ኮሚቴ አባልነት ታግደዋል ብለዋል። ከእነዚህ መካከል አንደኛው የቀድሞ የኦሮሚያ ክልል ፕሬዚዳንትና የአሁኑ የመከላከያ ሚኒስትር አቶ ለማ መገርሳ ይገኙበታል። የጽህፈት ቤት ኃላፊው አቶ ፍቃዱ ተሰማ አቶ ለማ መገርሳ ከማዕከላዊ ኮሚቴ የታገዱበትን ምክንያት ሲያስረዱም ጓድ ለማ በአንድ ወቅት ሀሳባቸውን በሚዲያ መግለጻቸው ይታወሳል። ያንን ተከትሎም የስራ አስፈጻሚ ኮሚቴ በጉዳዩ ላይ ከመከረ በኋላ እሳቸውም ተሳስቻለሁ ብለው ይቅርታ ጠይቀው ነበር። ከዚያም በአመራርነታቸው እንዲቀጥሉ ተደረገ። ይሁንና በብልጽግና ፓርቲ ስራ አስፈጻሚም ሆነ ማዕከላዊ ኮሚቴ እንዲሁም ኃላፊነቱን ሰጥተዋቸው የነበረውን አካል ወክለው ድምፅ እንዲያሰሙ ቢጠየቁም ያን አላከበሩም። ይህ ደግሞ በፓርቲው መተዳደሪያ አሰራር ክልክል በመሆኑ የኮንፈረንሱ ተሳታፊዎች ጉዳዩን ካዩት በኋላ እኚህ ሰው ምንም እንኳን አገራዊ ለውጥ በማምጣት ትልቅ ክብር የሚገባቸው ቢሆንም ማንም ከፓርቲውና ከኦሮሞ ህዝብ በላይ ባለመሆኑ በዚህ ኮንፈረንስ ላይም እንዲሳተፉ በተደጋጋሚ ተጠይቀው መሳተፍ ባለመቻላቸው ሀሳባቸውንም ዲሞክራሲያዊ በሆነ መንገድ ወደ መድረክ ለማቅረብ ፈቃደኝነት ባለማሳየታቸው ለጊዜው ከማዕከላዊ ኮሚቴ አባልነት ታግደዋል ብለዋል። አቶ ለማ መገርሳ እንደ ክፍተት የተነሳባቸውን ነጥቦች ለማስተካከል ፈቃደኛ ሲሆኑ ወደ ፓርቲው አመራርነት መመለስ እንደሚችሉ ውሳኔ ላይ መደረሱንም ነው የተገለጸው። ከማዕከላዊ ኮሚቴ አባልነት የታገዱ ሌሎች የፓርቲው አመራሮች ዶክተር ሚልኬሳ ሚዴጋ እና ወይዘሮ ጤባ ሀሰን ናቸው። አቶ ፍቃዱ ከእነዚህ አመራሮች መታገድ ምክንያት ሲያስረዱም ዶክተር ሚልኬሳ ሚዴጋ የፓርቲውን አሰራር ጠብቀው እንዲሳተፉ ቢጠየቁም መፈጸም ስላልቻሉ ያላቸውን የሀሳብ ልዩነትም በፓርቲ ውስጥ ማንጸባረቅ ሲችሉ ወደ ውጭ በመውሰዳቸው በፓርቲው ደንብ መሰረት በአመራርነት ሊያስቀጥላቸው ባለመቻሉ ነው ከማዕከላዊ ኮሚቴ አባልነት የታገዱት። በእርግጥ ይህ ጉዳይ በቀጣይነት በብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የሚረጋገጥ ነው የሚሆነው ብለዋል። ወይዘሮ ጠይባ ሀሰንም በተለያዩ መንገዶች ኃላፊነታቸውን ሲወጡ ቢቆዩም ከአባላቱ በተነሳው ሀሳብ መሰረት በተለያዩ አካባቢዎች በተፈጠሩ ችግሮች ላይ በእጅ አዙር ተሳትፈዋል የሚል ጥርጣሬ ስለተፈጠረ ጉዳያቸው እስኪጣራ እሳቸውም ታግደዋል ነው ያሉት። ኮንፈረንሱ የተለያዩ ውስጣዊ ችግሮች ነው ብሎ የገመገመው ሌላው ጉዳይ አመራሮቹ የተለያዩ ቦታዎችን መርገጥ ነው ተብሏል። ችግሩ በየአመራር እርከኑ በሰፊ የተስተዋለ ቢሆንም በርካቶች እሳቸውን አወርደው በቀጣይነትም እንደሚሰራበትም ነው የተጠቆመው። ሌላው በየደረጃው ያሉ አመራሮች ይታሙበታል የተባለው የሌብነት ጉዳይ እንዲለዩና ማስተካከያ እንዲደረግበትም አቅጣጫ መቀመጡ ተገልጿል። ውሳኔዎቹ የተላለፉትም በመገፋፋት ስሜት ሳይሆን የፓርቲው አሰራርና የህግ የበላይነትን ለማስከበር በማሰብ ነው ሲሉም አስረድተዋል። አቶ ፍቃዱ ተሰማም የኦሮሚያ ብልጽግና ፓርቲ በኮንፈረንሱ የአርቲስት አጫሉ ሁንዴሳ ግድያና ግድያውን ተከትሎ በክልሉ በተፈጠረው አለመረጋጋት በዜጎች ላይ የደረሰውን ጉዳት በማውገዝ ለውጡን ለማደናቀፍ እየጣሩ ነው ያላቸውን ህወሓትና ኦነግ ሸኔን እታገላለሁ ብሏል። በሃይማኖት መካከል የነበሩ ችግሮችን መፍታት፣ ስኬታማ የዲፕሎማሲያዊ ስራ፣ ገጠርን ያማከለ የልማት ፖሊሲ፣ ትላልቅ ፕሮጀክቶችን ከችግር የማውጣት ስራ፣ የጸጥታ ዘርፍ ሪፎርምና በህዝብ ምጣኔ ተሳትፎ የሚፈቀደውን 5 ቋንቋዎች ያካተተ የፓርቲ ሪፎርምን ኮንፈረንሱ ስኬታማ ተግባራት የነበሩ ናቸው ሲል ገምግሟል። ዘገባው የዶቼ ቬለ ነው።